እንደምን አላችሁ ተማሪዎች? መምህር አሸናፊ ከዊንግ ዋን አካዳሚ የሂስትሪ መምህራችሁ ነኝ። ባለፈው ቻፕተር ዋንን የ11ኛ ክፍል ቶፒክ ሂስትሪን አይተናል። ቻፕተር ቱን ዛሬ እንቀጥላለን። ቻፕተር ቱ ኦር ዩኒት ቱ የሚለው ሜጀር ስፖትስ ኦፍ ኤንሸንት ወርልድ ነው የሚለው የጥንታዊ ዓለማችን ስልጣኔ ስፍራዎች እስከ 500 ኤዲ ድረስ ያለውን አባውት 500 ኤዲ ያለውን ነው። ኪ ተርም አሉ ኦን ፔጅ 22። እኔ ግን በየትምህርታችን መሃል ሳገኛቸው እየገለጽኳቸው አልፋለሁ። የመጀመሪያው ትምህርታችን ኤንሸንት ኢጅፕት ነው። ኤንሸንት ሲቪላይዜሽን ኢን ኢጅፕት ከአፍሪካ ውስጥ ሁለት ናቸው። አፍሪካን በየአህጉሩ ከፍለን ነው የምናያቸው። የአፍሪካን ግብፅና ኩሽን፣ ኩሽ ሜሮዌል። ኤዥያ ስንሄድ ሜሶፖታሚያ፣ ፐርሺያ፣ ባቢሎኒያን፣ ኢንዲያ፣ ቻይና፣ ከዛ ወደ አውሮፓ ግሪስ እና ሮም እንሄዳለን። አሁን ዛሬ የምንጀምረው ከአፍሪካ ነው። የመጀመሪያው ኤንሸንት ኢጅፕት ነው። ዘ ግሪክ ሂስቶሪያን ሄሮዶተስ ዲስክራይብ ኢጅፕት አዝ ዘ ጊፍት ኦፍ ዘ ናይል። የጥንታዊን የግሪክ ሂስቶሪያን ሄሮዶተስ ግብፅን ሲገልጻት የናይል ስጦታ ነች ያላት። ይሄ በምን ምክንያት እንደሆነ እንመልከት። አንድ ዊዛውት ናይል ኢጅፕት ውድ ቢ ዴዘርት። ናይል ባይኖር ኖሮ ኢጅፕት በረሃ ትሆን ነበር ለማለት ነው። ሁለት ዘ አፐር ኤንድ ዘ ሎወር ኢጅፕት ኢዝ ዩናይትድ ባይ ኪንግ ሜነስ ቢኮዝ ኦፍ ናይል ማለት ነው። ንጉስ ሜነስ አፐር እና ሎወር ግብፅን ያገናኘው ናይል ስላለ ነው። ምን ተጠቅሞ? በኮሚኒኬሽን ተጠቅሞ፣ ናይልን ለኮሚኒኬሽን ተጠቅሞ ማለት ነው በባህር ላይ። ሶስት ትሬድ ወዝ ፖሲብል ቱ ሜዲትራኒያን ሚድል ኢስት ኤንድ አፍሪካ። ንግድ እንዲካሄድ ያስቻለው አንዱ ጉዳይ ናይል ነው። ናይልንም አሁንም ምን ተደርጎ ለሚንስ ኦፍ ትራንስፖርት አገልግሎ ማለት ነው፣ የትራንስፖርቴሽን አገልግሎት በመስጠት። ነገስታቶች ዘ ኪንግስ ኩድ ሴንድ ዜር አርሚስ። ነገስታቶቹ ወታደሮቻቸውን ከቦታ ቦታ ዲፕሎይድ ማድረግ ማንቀሳቀስ የቻሉት ማን ስላለ ነው? ናይል ስላለ ነው። ስኮላርስ ዲቫይድድ ኤንሸንት ኢጅፕት ሂስትሪ ኢንቱ 3 ፔሪድ ኤንድ 2 ኢንተርሚዲየት። በሶስት ፔሪድ ይከፍሉታል። ኦልድ፣ ሚድል እና ኒው ኪንግደም። ሁለት ኢንተርሚዲየት ፔሪድ አለ ይላል። ሁለት ኢንተርሚዲየት ማለት ሽገ መሸጋገሪያ ማለት ነው። ከመጀመሪያው ከኦልድ ወደ ሚድል በመሃል ያለው ኢንተርሚዲየት ፔሪድ ይባላል። ከሚድል ወደ ኒው የሚሸጋገሩበት መሃል ላይ ያለው ቦታ ኢንተርሚዲየት ፔሪድ ይባላል። ሁለት ኢንተርሚዲየት እና 3 ፔሪዶች ማለት ነው። በየትምህርቱ መሃል ኢንተርሚዲየቶቹን ለማሳየት እሞክራለሁ። ኦልድ ኪንግደም ኢትስ ካፒታል ሲቲ ወዝ ሜምፊስ። ዋና ከተማዋ ሜምፊስ በመባል ይታወቃል። ኢጅፕት ሃድ ኤ ስትሮንግ ኤንድ ኦርጋናይዝድ ሴንትራላይዝድ ስቴት። ግብፅ በዚህ ሰዓት ጠንካራና የተደራጀ ማዕከላዊ መንግስት ነበራት። then after Egypt built their famous pyramid ኩፉ and the others። ግብፃውያን ትላልቆቹን ፌመስ የሆኑትን ፒራሚዶች የገነቡት በዚህ በኦልድ ኪንግደም ነው። ለምሳሌ ኩፉን እንደ ምሳሌ ጠቀስን እንጂ ሌሎችም ጊዛ ላይ የሚገኘው ትላልቆቹ ፒራሚዶች የተገነቡት በዚህ በኦልድ ኪንግደም ዘመን ነው። ፒራሚዶች ለምን ተገነቡ ብለን ብናነሳ አይዘር ኦፍ ዘቱን አይዘር ዘ ቶምብስ ቱ ዘ ኪንግስ፣ የነገስታቶቹ የመቃብር ስፍራ፣ ኦር ዘይ ዌር ዩዝድ አዝ ግሎሪ ኦፍ ዘ ፈርዖን፣ የፈርዖኖቹን ሀያልነት ማሳያ ሆኖ ነው የተገነባው። ፈርዖንስ ዲፔንድድ ኦን ቬዘርስ። በፈርዖን ዩ ኖ ዛት ዘ ታይትል ኦፍ ዘ ኢጂፕሽን ዘ ኤንሸንት ኢጂፕሽን ኪንግስ ዌር ፈርዖን፣ ፌሮስ ኢን እንግሊሽ፣ ፈርዖን ኢን አማሪክ። ፈርዖኖቹ ነው ራሱ ክለባቸው የሚባለው። አዝ ዩ ኖ ዛት ታውቁታላችሁ ብዬ ነው። በኳስ ቢሆን ሁሉም ነገር ስለሚታወቅ ብዬ ነው። ነገስታቶቹ በዋናነት ቺፍ ሚኒስቴር ያላቸው ቬዘርስ በመባል የሚታወቁ በሚኒስቴሮቹ ላይ ዲፔንድ አድርገው ነው። እነዚህ ቬዘርስ ዛር ሚኒስተርስ ቱ ዘ ፈርዖንስ። ዋት ዘይ ዱ ኢን ዘ ፔሪድ። ቬዘርስ ምንድን ነው የሚያደርጉት? ዘይ ኮሌክት ታክስ፣ ዘይ ኢቨን ዘይ ሉክ አፍተር ፋርምላንድ ኤንድ ኢሪጌሽን እና ፋርምላንድ ፕሮፐርሊ መሰራቱን የሚከታተሉ ሪፖርት የሚያቀርቡ ናቸው። አሁን ዘ ፈርስት ኪንግደም
came decline and downfall. In the meantime, in between the old kingdom and the middle kingdom, intermediate የምንለው ፔሪድ እዚህ ጋር ነው ያለው። የሚቀጥለው ሚድል ኪንግደም ትራንዚሽን ነው ራሱ ሚድል ኪንግደም ራሱ እንኳን ኢንተርሚዲየት የምንለው ኤኒዌይ ግን በኦልድ ኪንግደም እና በሚድል ኪንግደም መካከል ያለው ዘመን ነው። አዲሱ የመጀመሪያው ኪንግደም ይፈርስና ያኛው ተሰባስቦ ራሱን ዳይናስቲ መስርቶ እስከሚመጣ ያለው ኢንተርሚዲየት መሸጋገሪያ ሰዓት ነው። ወደ ሚድል ኪንግደም እንሄዳለን ማለት ነው። ሚድል ኪንግደም its capital city was Thebes. It was located farther south of the Nile. There along the Nile Valley ነው ራሱ ሲቪላይዜሽን ነው the ancient Egyptians. So south ወደ south ነው የሚመጣው። At this time Egyptians divided into 42 provinces called nomes ተብለው በሚጠሩ ማለት ነው። And their rulers were nomarchs appointed directly by the pharaoh. ፈርዖኖቹ በቀጥታ የሚመርጧቸው ናቸው ማለት ነው። እነማንን? Egypt at this time in the middle kingdom was divided into 42 provinces. 42 ፕሮቪንስ አሉ። 42ቱ ፕሮቪንሶች ምን ተብለው ይጠራሉ? ኖምስ። ገዢዎቹስ? ኖማርች። ማን ነው የሚመርጣቸው? ዳይሬክትሊ ባይ ዘ ፈርዖን የሚመረጡ ናቸው። ፈርዖኖቹ ነው ኖማርቾቹን የሚመርጡት ማለት ነው። አስተዳዳሪዎቹ ኖምስ ፕሮቪንሱ ናቸው። 42 ፕሮቪንስ አሉ። ኢንሾርት እኮ ዊ ካን ሴይ ዛት ዜር ሃድ ቢን 42 ኖምስ ኢን ኢጅፕት ኢን ዘ ሜዲቫል ፔሪድ ማለት እንችላለን። ኖምስ አር ፕሮቪንስ። ዜር ሩለርስ ዌር ኮልድ ኖማርች ዌር ሩለርስ ኦፍ ዘ ኖምስ ዳይሬክትሊ አፖይንትድ ኦር ሴሌክትድ ባይ ዘ ፈርዖን ማለት ነው። ሚድል ኪንግደም ይሄው ነው ያለው ፖይንት። እዚህ ጋር ምን ይመጣል? ኢንተርሚዲየት ምን የምንለው ሁለተኛው ኢንተርሚዲየት። 3 ኪንግደም ኦልድ፣ ሚድል እና ኒው። 2 ኢንተርሚዲየት የምንለው ይሄ ነው። በቃ ከመጀመሪያ ወደ ሚድል፣ ከኦልድ ወደ ሚድል፣ ከሚድሉ ወደ ኒው የሚመጣበት 2ቱ ፔሪድ ናቸው ኢንተርሚዲየት የሚባሉት። ዘ ኒው ኪንግደም ፓወርፉል ፈርዖን ኤክስፓንድድ ኢጂፕቲያን ቴሪቶሪ አዝ ኤ ሜጀር ወርልድ ፓወር at this time ትልቁ the major issue ትልቁ ኢሹ ኢጂፕሽያን ኤክስፓንሽን ነው። ኢጂፕት at this time was considered as the major world power የዓለም ሀያል በምትባልበት ዘመን ነው ይሄኛው the new kingdom ማለት ነው። እና ቴሪቶሪያል ኤክስፓንሽን ነው፣ የግዛት መስፋፋት። የማን? የግብፅ። ወዴት? ወደ መካከለኛው ምስራቅና ወደ ሌሎችም አካባቢ። the first female ruler እርግጥ ነው ሴቶች ከሌሎቹም ያለም from any ancient civilization ሴቶች ፕሪቪሌጅ ያላቸው በኤንሸንት ኢጅፕት ነው። and ለዚህ ነው the first female ruler Queen Hatshepsut encouraged trade in the eastern Mediterranean and along the Red Sea coast። በኋላ አክሱምን ስንመጣ ቻፕተር 3 ላይ የምናገኘው ይሆናል። ፑንትን ስናነሳ ሶርሳችን ይቺው ንግስት ነች፣ ኩዊን Hatshepsut። she explained in her pyramid ለእሷ ክብር ኦርቶም በሆነው በተሰራው ፒራሚድ ላይ ምን ተብሎ ተጽፏል? ወደ ፑንት ሄደን አይቮሪ፣ ጎልድ እና ጥቁር እንጨት ይዘን መጣን ተብሎ ተጽፏል። ፑንት የት ነው? ሳውዝ ኦፍ ናይል ነው። where is the exact location we don't know but before አክሱም ይሄ መኖሩን ለማረጋገጥ እሷ እንደ አንድ ሶርስ ስላገለገለች ማለት ነው። ሶ ሜዲትራኒያን አሎንግ ዘ ሬድ ሲ ትሬድን ኢንካሬጅ ታደርግ የነበረች ትልቅ ንግስት ነች። the first queen in Egyptian history Queen Hatshepsut። ፈርዖን ቶትሞሲስ the third the queen's successor conquered Palestine, Syria, Kush and Nubia። ቀደም ከላይ ስነሳ what I have said that it was territorial expansion of ancient Egypt as a major world power ብለናል። ስለዚህ the successor of Queen Hatshepsut Thutmose the third expanded and conquered the Egyptian territory into Palestine, Syria, Kush and Nubia። Egyptian fought Nubia to acquire ivory, cattle, gold, slave and ebony. There was a big war between Egyptians and Nubia. What was the objective of the war ብለን ስንነሳ
Egyptians demanded this equatorial product like ivory, cattle, gold and ebony. ጥቁር እንጨት ማለት ነው። እነዚህን በኢጂፕሽያን ማርኬቶች እና በሜዲትራኒያን በሚገኙ ገበያዎች ስለሚፈለጉ they have to be sure the source regions that is ኑቢያ የዚህ ሶርስ ምንጭ የሆነችው ኑቢያ በእነሱ ስር መሆኗን ሹር መሆን አለባቸው። ለዚህ ነው ጦርነቱ የተካሄደው። ኑቢያ served in Egyptians military and left their marks of Egyptian culture, art and music. Listen, you have to understand that during the expansion or during people's indifferent culture contact peacefully ከሆነ it is known that culture ሰውኛ ባህሪ ነው፣ ከአንዱ ወደ አንዱ ይተላለፋል። በጦርነትም አለ፣ በኋላ እናገኘዋለን። ደግሞ በጣም በሚበዛ የግሪክን እናያለን። በጣም በጦርነት የኢጂፕሽያን አይዲያ የግሪክ አይዲያ ወደ ሌሎቹ ተላለፈ እንዳለ ይሄም በጦርነት ነው። ኑቢያንስ served in Egyptian soldiers because of this Egyptian Nubians culture found in Egyptian culture ማለት ነው። በግብጾች ካልቸር ውስጥ የኑቢያን ካልቸር አብሮ ተቀላቅሎ ማርካቸው፣ ምልክታቸው፣ አሻራቸው ማለት ነው። በዘመነኛው ቋንቋ የኑቢያን አሻራ በአርት በሙዚቃ ውስጥ በግብጽ ሙዚቃ በግብጽ አርት ውስጥ እናገኘዋለን። it is not only peacefully that peoples exchange their culture ባህላቸውን የሚለዋወጡት በሰላማዊ ነገር ብቻ አይደለም፣ በጦርነትም በዚህ አይነት አጋጣሚ የአንዱ ካልቸር ወደ ሌላኛው ካልቸር ይለዋወጣል፣ ይጋባል፣ አሻራም ይተዋል ማለት ነው። what achieved the Egyptians or what contributed the Egyptians to the modern world ሌላው ኢሹ ነው። ምንድነው አስተዋጽኦ ያደረጉት ጥንታውያን ግብጾች ለዘመነኛው ወርልድ ለዘመነኛው ዓለም ምን አስተዋጽኦ ያደረጉ? ለዘመነኛው ወርልድ ዋን አርኪቴክቸር፣ ራይቲንግ ሲስተም፣ ሄሮግሊፊክስ፣ ሜዲሲን፣ ማትስ፣ ካሌንደር ኤንድ ኢሪጌሽን ኦን አግሪካልቸር እነዚህ ናቸው ለዘመነኛው ዓለም አስተዋጽኦ ያደረጉት። when we say writing system hieroglyphics it was pictorial writing system. It is not easy to read. It is very complex እና ፒክቶሪያል ሪፕሬዘንቲንግ ነው። ሄሮግሊፊክስ ራይቲንግ ሲስተም ነው ሲባል አመጣችሁ ከዘመናዊ ራይቲንግ ሲስተም ጋር እንዳታገናኙት። ዘመናዊ ራይቲንግ ሲስተም ፒክቶሪያል ሪፕሬዘንቲንግ ነው። ስክሊር ሀሰንል ለሰንል ፒክቸር ነው፣ ፒክቸራል ሪፕሬዘንቲንግ። የነሱ ግን ለየት ይላል። ዊ ካን ኖት ኮምፔር ዊዝ ሞደርን ወርልድ ማለት ከዘመነኛው ጋር ልናገናኘው የሚችል ነገር አይደለም። ሶ ኤኒዌይ አርኪቴክቸራቸው፣ ራይቲንግ ሲስተማቸው፣ በሕክምናው፣ በማቴማቲክሱ፣ ካሌንደር ኤንድ ኢሪጌሽን ኢን አግሪካልቸር as contributed great. Finally it was conquered by Greek መቼ 30 BC and become the part of Roman Empire. That's all about Egypt. Society in ancient we have to see the society of Egypt. Society in ancient Egypt ሃይራርኪካል ነው። when I say ሃይራርኪካል ነው ደረጃ አለው ማለት ነው። ከቶፕ ያላለ መሃል ላይ ያላለ አዘቦታም ያላለ ማለት ነው። ፈርዖን is clear as the top ናቸው። ፈርዖን ገቨርንመንት ኦፊሻልስ ሃይ ራንኪንግ ሪሊጂየስ ሊደርስ ኢንክሉዲንግ ፕሪስትስስ አሉ፣ ፊሜል ፕሬስቶች ስላሉ እነዚህ ከፈርዖን ቀጥሎ የሚገኙ ሃይራርኪ ናቸው። ፈርዖን ዘ ቶፕ፣ ቀጥሎ ገቨርንመንት ኦፊሻልስ ሃይ ራንኪንግ ሪሊጂየስ ሊደርስ ኢንክሉዲንግ priests and priestesses. The second, the other is that merchant and artisans ነጋዴዎችና what we call is that የእጅ ባለሙያዎች peasant workers work on the land and majority of the slaves are the larger majority of the ancient Egyptian society ምንላቸው እነዚህ ናቸው። not only in ancient Egyptian society, in any ancient society ፔኪውላር የሆነ የሚወጣለት ሲኖር አስረዳለሁ፣ እናገራለሁ። ማጆሪቲ ኦፍ ዘ ፒፕልስ ዌር ፑር ፋርመርስ እነሱ ናቸው። ዊ ካን ፋይንድ ኦልሶ ስሌቭስ ኢን ኤንሸንት ኢጅፕት አዝ ዘ ቶፕ ኢንክሉዲንግ ዘ ፔዛንትስ ላርጅ ማጆሪቲ ሁለቱ ናቸው። ኢን ሰም ኤንሸንት ሶሳይቲ ስንመጣ ደግሞ ስሌቭስ ዲድ ኖት ኮንሲደር አዝ ኤ ሂውመን ቢንግ። አንዳንድ ቦታ ደግሞ ስንመጣ ሮም ላይ እናገኛቸዋለን። ሃይራርኪ ሲያወጡለት they are not excluding the slaves because they never considered as a human being ማለት ነው። so
እነዚህ ሃይራርኪ ናቸው። ፈርዖን at the top, government officials and high ranking followed by these religious leaders, then followed by merchants and artisans, finally peasant and slaves at the top, at the bottom. Religion was a major force that shaped the life of the ancient. It's not only the life of ancient Egyptians, religion a major force in the ancient world that shaped, that made the life of a given society. The same was in Egypt ማለት ነው። The ancient Egyptians worshipped many gods and goddesses because they believed that every natural event had its own god ብለው ስለሚያመልኩ ማለት ነው። የገበያው ጋድ ለብቻው ነው። የሃርቨስቲንግ ታይም አጨዳው ሲደርስ ማለት ነው። እህሉ ሲደርስ አጨዳው ታጭዶ በሰላም እንዲገባ የሚያደርግ ሌላ ጋድ አለ። ፍለዱን የሚከላከል ጎርፍን ከናይል ጎርፍ የሚከላከላቸው ሌላ ጋድ አለ። እህሉ ተንከባክቦ አምሮበት እንዲያድግ የሚያደርግ ሌላ ጋድ አለ ማለት ነው። So they believed in many gods and goddesses because they believed that every natural event had its own god ብለው ስለሚያምኑ ነው። Pharaohs were considered as God and received the right from God to rule. They have the divine power. They are gods themselves. አሁን ወደ ሜሶፖታሚያ ስንመጣ they are representative the Lugals ማለት ነው። The Lugals in ancient Mesopotamia ነገስታቶቹ ናቸው። They are representing their chief god, representing. Where we come to Egypt, Pharaoh themselves were God ማለት ነው። ከነዚህ ጎዶች እንደ አዛን ኤግዛምፕል እንደ ምሳሌ የምንጠራው አሞን ሬ ኤንድ ኦሲሪስ ናቸው። አሞን ሬ ኤንድ ኦሲሪስ አሞንግ ኢጂፕሽያን ጋድስ ከምንላቸው አንዳንድ ዋና ዋናዎቹ ናቸው። ኦሲሪስ ለምሳሌ was significant because it was the god of the Nile and its main annual flood and land fertility የሚጠብቅ ጋድ ነው። ኦሲሪስ የመሬቱን ለምነት የሚጠብቅ የናይልም ጋድ ነው። የናይል ጋድ ነው። ስለዚህ እሱን ያመልኩታል። So another very important thing don't forget is that ቅድም ብየዋለሁ Egyptian women enjoyed the higher independence than any woman in ancient world by Egyptian law. በግብጽ በግ they do have their right ማለት ነው። The law allowed women to inherit property ሀብት እንዲኖራቸው ማለት ነው። To deal with business, buying and selling goods and obtained divorce. የመፋታት መብት ሁሉ ይሰጣል። የጥንታውያን ግብጾች ህግ ለሴቶች ማለት። The next issue is ኩሽ ሜሮዌ። አሁን እዚህ ላይ ኩሻይት ኪንግደም ኦፍ ኑቢያ፣ ኩሻይት ኪንግደም ኦፍ ሜሮዌ እያልን እንጠቅሳለን። አንዱ ወደ ሳውዝ ሜሮዌ ሳውዝ ነው። በቃ ወደ ሳውዝ ሲሄድ ሁለቱም the peoples are ኩሻይት። the Nubian kingdom of ኩሻይት ብለን and the Nubian kingdom of Meroe or the Kushite of Meroe ስንል ሁለቱ የተምታታ ነገር እንዳይኖረው ስሙን በደንብ መያዝ ግድ ነው። ኩሻይት ኪንግደም ኦፍ ኑቢያ፣ ኩሻይት ኪንግደም ኦፍ ሜሮዌ ብለን እንጠራቸዋለን። አንዱ ለምሳሌ ሜሮዌ ዋና ከተማ ራሱ ዋና ከተማ ስለነበረ ነው። so they are along the Nile Valley, the Nile Valley ተከትለው ነው in the modern ሱዳን ነው። መጀመሪያ the Kushite kingdom located አሁንም ተጠቅሻለሁ located between southern border of Egypt ከግብጽ ሳውዘርን ቦርደር ኢንክሉዲንግ ኦል ዘ ፕሬዘንት ዴይ ሞደርን ሱዳን ማለት ነው። ዘመነኛው አሁን ሱዳን ብለን የምንጠራው አካባቢ የነበረው አሎንግ ዘ ናይል ቫሊ የናይል ወንዝን ተከትሎ የነበረው የኩሻይት ኪንግደም ኦፍ ኑቢያ ነው። አዝ ኢን ኢጂፕሽያንስ እንደነበረ ሁሉ ኢት ዋዝ ዲቫይደድ ኢንቱ ዘ አፐር ኤንድ ዘ ሎወር ኑቢያ፣ አፐር ኑቢያ ኤንድ ሎወር ኑቢያ እንለዋለን። አፐር የሚባለው ወደዚህ ያለው ነው። ሎወር ወደ ግብጽ ያለው አቅጣጫ ያለው ነው። ወንዙን ተከትሎ ስለሆነ አፐር እና ሎወር የምንለው ማለት ነው። ኢን ኢጂፕት we have said that farming was possible only along the Nile Valley. in Kushite kingdom of Meroe ግን ኦር ኑቢያ ይለያል። ምክንያቱም ፋርሚንግ ከአባይ ውጭም አለ። ምክንያቱም ሞይስቸር ስላለው ሞይስቸሩ ለእርሻ ስራ የተመቸ ስለሆነ ከናይል ወንዝ ውጭም አግሪካልቸር was possible in the kingdom of ኩሻይት ኑቢያ ማለት ነው። ዱሪንግ ኩሻይት ኪንግደም ኦፍ ኑቢያ የሚከተሉትን
ሆኖ ኦልሞስት ሲተካለል በኋላ እንትን እንለዋለን። ኦልሞስት የኢጂፕሽያን አክቲቪቲ የኢጂፕሽያን ካልቸር እና የኢጂፕሽያን አክቲቪቲ ይዘው ነው ያሉት። በኋላ ይሄ ነው ትልቁ አንደርላይን አድርገን የምትለዩት። ሜሮዌ ላይ ሲመጣ ግን የራሳቸው ነው የሚኖራቸው ዊል ሲ ኤኒዌይ ታግሰን እናየዋለን። አንድ they worshipped Egyptian gods የሚያመልኩት የጥንታውያን ግብጾችን አምላክ ነው። so they were under the influence of ancient Egyptians ማለት ነው። ክሎዚንግ ስታይላቸው ካስተማቸው they adopted from Egypt ከግብጽ ነው የወረሱት ሙሉ በሙሉ። when they used even hieroglyphics the Egyptian rituals they used and the Egyptian tomb they used አንድ አይነት የቀብር አቀባበራቸው ስነ ስርዓት የሪቹዋል የለቅሶ ስርዓታቸው ያጻጻፋቸው ሁሉም ከግብፃውያን የወሰዱት ነው። even the adopted Egyptian pyramid queens like that of Egypt was important in the ancient Kushite kingdom of Nubia. queens had a political role ትልቅ የፖለቲካ ሮል ነበራቸው ሴቶቹም ልክ እንደ ግብጾቹ ማለት ነው። ኪንግ ፔንኪን the Kushite king united Egypt with Kushite 750 AD BC ነው the Egyptians were ruled by Kushite and the capital Memphis even was ruled by Kushite. At this time their capital was Napata, in which the Egyptians were united with Kushite and ruled by Kushite kingdom ማለት ነው። በኩሻይት የተዳደሩበት ዘመን ነው። ናፓታ was the center not only for Kushite but also who were ruled by Kushites በኩሻይቶች የተዳደሩ የነበሩ ancient Egyptians even ማለት ነው። ናፓታ was the center and spread of trade, culture and religion also. decline and downfall of the Kushite rule in Egypt በግብጽ የነበረው የኩሻይት አገዛዝ የተዳከመብና የወጣበት ዘመን በምን ምክንያት ነው? It was because of Assyrians defeated Kushite and pushed Nubia from Egypt. አሲሪያኖች ግብጽን ሲወሩ ኩሻይቶችን ከግብጽ ገፍተው አስወጧቸው towards southern part of Sudan. At this time Meroe replaced Napata. አያችሁት ሁለት ቦታ እንደሆነ። በተለያየ ጊዜ ኩሻይት ኪንግደም ኦፍ ኑቢያ in the northern part even they ruled the ancient Egypt. When the Assyrians invaded Egypt, the Kushites ran away because of the Assyrian invasion and they moved to the south and they established the Meroitic Kushite kingdom along the Nile in the southern part ማለት ነው። በተለያየ ጊዜ የነበሩ ናቸው። ኩሻይት ኪንግደም ኦፍ ኑቢያ ግብጽን ጨምሮ ያስተዳድር የነበራት ዋን ታይም ኖርዝ የነበረ አሎንግ ዘ ናይል ቫሊ የነበረ ሲቪላይዜሽን ሲሆን ሜሮይቲክ ኩሻይት ደግሞ ሜሮይቲክ ሱዳን ደግሞ በኋላ አሲሪያኖች ግብጽን ወረው ኩሻይቶችን ከግብጽ ያስወጧቸው አሎንግ ዘ ናይል መጥቶ በፊት የነበረውን ኩሻይት ኪንግደም ኦፍ ኑቢያን ተክቶ በሞደርን ሱዳን የተቋቋመ ኪንግደም ነው ማለት ነው። ሜሮይቲክ ሪፕሌስድ ናፓታ ፋርዘር ሳውዝ አሎንግ ዘ ናይል ወዘ ካፒታል ሜሮይቲክ ሲቪላይዜሽን በመባል ይታወቃል። በሳውዝ ላይ ተቋቁሞ የነበረ ሜሮይ አት ዘ ሴም ታይም ካፒታል ነው። ሜሮይቲክ ሲቪላይዜሽን በመባል ይታወቃል። ከግብጽ ከወጡ በኋላ በማነገፊነት በአሲሪያንስ ከወጡ በኋላ ማለት ነው። ናው ዱሪንግ ሜሮይቲክ ኩሻይት አሁን ሌላ ነገር ነው የምናየው። they adopted their own culture, art, architecture, worshipped their own god and invented their own writing system that is not yet translated. እርግጥ ነው መጽሐፋችሁ እንደዚህ ይላል their own culture, art, architecture, even their own god ይላል። let their own god እንበል እንጂ ሌሎች ሪፈረንስ መጽሐፍ ላይ ብታዩ they adopted from Egyptians but they make it Meroitic ይላል ነው የሚለው ሌላ ቦታ whatever it is መጽሐፋችን ስለሆነ ባይብላችን መጽሐፋችን ስለሆነ
they have their own art, architecture, worshipped their own god, even they do have their own writing system, hieroglyphics ማለት ነው። whatever it is አሁን መለያችን ትልቁ ነገር ምንድነው? ኑቢያ ኩሻይት ኑቢያ ስናነሳ almost they are Egypt, they had been Egypt በአርትም አርኪቴክቸርም ሊትሬቸርም whatever writing system ጋድም በሉ ምንም በሉ they are almost ኢጂፕሽያን ካልቸርን ነው ኤክሰርሳይዝ ያደርጉ የነበሩት። በሜሮቲክ ኩሻይት ሲቪላይዜሽን ግን በሱ ሲቪላይዜሽን ስልጣኔ ግን የራሳቸው የሆነ አምላክ፣ የራሳቸው የሆነ አርት፣ የራሳቸው የሆነ አርኪቴክቸር፣ የራሳቸው የሆነ ራይቲንግ ሲስተም ነበራቸው ነው የሚለው መጽሐፋችን። እንደ መጽሐፋችን their economy largely depended on trade by exporting equatorial products like ivory, ebony, ostrich feather, gold and slaves። አሁን ይኸው ዘ ኢኮኖሚ ላርጅሊ ነው። አግሪካልቸር የለም አይደለም፣ አግሪካልቸር አለ። በት ከፍተኛውን ቦታ የሚይዘው ኢኮኖሚው ኤክስፖርቲንግ ኢኳቶሪያል ፕሮዳክት ቱ ዘ አውትሳይድ ወርልድ ነው። የኢኳቶሪያል ፕሮዳክት እነማን ናቸው? አይቮሪ፣ ኢቦኒ፣ ኦስትሪች ፌዘር፣ ስሌቭስ እያልን የጠራ ናቸው ማለት ነው። ዘዌር ሜሬቲክ ሲቪላይዜሽን ሲነሳ ሁል ጊዜ የሚነሳው ሜታለርጂ ወይም አይረን ቴክኖሎጂ ነው። ሶ they known for their iron weapon technology in metallurgy በብረት ማቅለጥ ቴክኖሎጂ የታወቁ ነበሩ። now decline in the downfall is coming። የሚቀጥለው አንድ የትኛው መንግስት ይወለዳል፣ ያድጋል፣ ሃይስት ይደርሳል፣ ከዛ እየተዳከመ ይመጣል። ይሄ የሁሉም ጋር የምናየው ነው። because of the rise of the rival empire Aksumite and its king Aksumite king Ezana invaded, sacked and burned ሜሮዌ። ራይቫል ተቀናቃኝ መንግስት በጎን ተቋቋመበት ለሜሮዌ። ማነው እሱም? አክሱም። ለምን? ለሬድ ሲ ቅርብ የሆነው ኢኳቶሪያል ኤክስፖርት አይተምስ የትሬድ አይተምስ የሆኑትን ቅድም የጠራናቸውን እና አይቮሪን፣ ኢቦኒን፣ ኦስትሪች ፌዘርን፣ ጎልድን፣ ስሌቭን ፍለጋ የሚመጡ የሜዲትራኒያን አካባቢ የአውሮፓና የኤዥያ ነጋዴዎች ሜሮዌ ድረስ ሄደው ከሚያመጡ አክሱም ቅርብ ነው፣ አክሱም ይቀርባል። ሶ ተቀናቃኝ መንግስት አክሱም ተቋቋመ። ነጋዴዎች እዛ ከሚሄዱ ይልቅ አክሱም ቢሆንላቸው የተሻለ ነው። ኢናዲሽን ንጉስ ኤዛና በዋናነት ንጉስ ኤዛና ሜሮዌን ሲቪላይዜሽንን ከተማውንም አቃጠለው፣ ሙሉ በሙሉ ወረረው። ኢን ዘ 4th century AD the end of Meroitic civilization and in the Red Sea one important trade partner to the Mediterranean, the Asian and European traders ማን ሆኖ መቀጠለ ማለት ነው? አክሱም ሆነ ማለት ነው። የቻፕተር የስልጣኔ ቦታዎች አፍሪካ ውስጥ ያሉትን ግብፅና ሜሮይቲክ ኦር የኩሻይት ሲቪላይዜሽን ሞደርን ሱዳን አለቀ። በዚህ እንጨርሳለን። በሚቀጥለው ወደ ኤዥያ እንሻገርና የኤዥያ ሲቪላይዜሽን ማዕከሎችን እናያለን። ለዛሬው በዚሁ እናበቃለን። አመሰግናለሁ።